በኢትዮጵያ አንድ የዘጠኝ ወር ህጻንን ጨምሮ ተጨማሪ ስምንት ሰዎች በኮሮና ቫይረስ ተያዙ በኢትዮጵያ ባለፉት 24 ሰዓት የላብራቶሪ ምርመራ ከተደረገላቸው 264 ሰዎች ውስጥ ስምንቱ ሰዎች በኮሮና ቫይረስ መያዛቸውን የጤና ጥበቃ ሚኒስቴር አስታውቋል ኢትዮጵያ ከአንድ ሚሊየን ህዝቧ ውስጥ ለ16 ሰዎች ብቻ ነው የኮሮና ቫይረስ ምርመራ እያደረገች ያለው የዓለም ጤና ድርጅት የኮሮና ቫይረስ ክትባት በአፍሪካው ያለ ላይ ላይ ይሞከር በሚል የተነሳውን ሀሳብ አውግዘዋል በደቡብ አሜሪካዋ ኤኳዶር የጣውላ ሬሳ ሳጥን እጥረት በመከሰቱ ባለስልጣናት ለጊዜው የካርቶን ሬሳ ሳጥን እየተጠቀሙ ነው ተብሏል ጤና ስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች የተለያዩ አጫጭር መረጃዎችን ይዘንላችሁ ቀርበናል እስከ ፍጻሜያችን ድረስ አብራችሁን እንድትሆኑ በአክብሮትን ጠይቃለን የመጀመሪያ መረጃችን በኢትዮጵያ ወር ህጻንን ጨምሮ ተጨማሪ ስምንት ሰዎች በኮሮና ቫይረስ ተይዘዋል ባለፉት 24 ሰዓት የላብራቶሪ ምርመራ ከተደረገላቸው 264 ሰዎች ውስጥ ስምንት ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል በቫይረሱ ከተያዙት ሰዎች መካከል አንድ የ ወር ህጻን የተያዘ ሲሆን እናቱም ቫይረሱ ተገኝቶባታል የጤና ሚኒስትሯ ዶክተር ሊያ ታደሰ ለኢዚያ እንደተናገሩት በ አራት ሰዓታት ውስጥ ምርመራ ከተደረገላቸው ሰዎች መካከል አንዱ ኤርትራዊ ሲሆን ቀሪዎቹ ሁሉም ኢትዮጵያውያን ናቸው ይህም በኢትዮጵያ በቫይረሱ የተያዙ ሰዎችን ቁጥር 52 አድርሶታል በበሽታው መያዛቸው ከተረጋገጠ ስምንት ሰዎች መካከል አምስቱ ከዱባይ የመጡና በለይቶ ማቆያ ውስጥ ክትትል ሲደረግላቸው የነበሩ ናቸው ከነዚህም ውስጥ አንድ የዘጠኝ ወር ህጻንና ወላጅናቱ ይገኙበታል አንድ የ አምስት ዓመት ሴት ኢትዮጵያዊት ከታይላንድ መታ በለይቶ ማቆያ ክትትል ስታደርግ የነበረች ሲሆን አንድ የ19 ዓመት ኢትዮጵያዊ የውጭ አገር የጉዞ ታሪክ የሌለው ሲሆን የንክኪ ሁኔታውን በመጣራት ላይ ይገኛል ተብሏል ወጣቱ በቫይረሱ ከተያዘ ሰው ጋር ንክኪ እንዳለው ተጠርጥሮ በለይቶ ማቆያ የነበረ ነው ሌላኛዋ የ ዓመት አመት ሴት ኤርትራዊት ስትሆን ከእንግሊዝ ለንደን መታ በአዲስ አበባ በለይቶ ማቆያ ክትትል እያደረገች የምትገኝ ናት በአዲስ አበባ ና በሌሎች የክልል ከተሞች የኮሮና ቫይረስ የላብራቶሪ ምርመራ አቅም እየጨመረ መምጣቱንም የጤና ጥበቃ ሚኒስትሯ ተናግረዋል በኢትዮጵያ በቫይረሱ ከተያዙ ሰዎች መካከል አንድ ግለሰብ ጽኑ ህሙማን ማቆያ ውስጥ ይገኛል ተብሏል አራቱ ያገገሙ ሲሆን ሁለቱ በቫይረሱ ምክንያት ባሳለፍነው እሁድ ህይወታቸው አልፏል ሌላ ሁለት ግለሰቦች ደግሞ ወደ ሀገራቸው መሸኘታቸው ይታወቃል በሌላ መረጃ ኢትዮጵያ ከአንድ ሚሊዮን ህዝቧ ውስጥ ለ16 ሰዎች ብቻ የኮሮና ቫይረስ ምርመራ እያደረገች ነው ተባለ ወርልዶ ሜትር እንደተባለው ድረገጽ ከሆነ ኢትዮጵያ የኮሮና ቫይረስ ምርመራን በማድረግ ከ ምሳ ሚሊዮን በላይ ህዝብ ካላቸው የዓለም ሀገራት የመጨረሻ ደረጃ ላይ ትገኛለች በኢትዮጵያ የሚመረመረው ህዝብ ቁጥር ያነሰበት ምክንያት ምልክቱ የታየባቸውና በቫይረሱ ተጠቂ ከሆኑ ሰዎች ጋር ንክክ ያላቸው ሰዎች ብቻ የሚመረመሩ በመሆኑ ሲሆን ትላንት የጤና ሚኒስትሯ ዶክተር ሊያ ታደሰ በስራ ባህሪያቸው ለቫይረሱ ተጋላጭ የሆኑ የማህበረሰብ ክፍሎች ላይ የሚደረገው ምርመራ በተለይም ቫይረሱ በተገኘባቸው አካባቢዎች ላይ ምርመራው በስፋት እንደሚካሄድ አስታውቀዋል እስካሁን በኢትዮጵያ ለ1843 ያህል ሰዎችን ብቻ ምርመራ መደረጉን የህብረተሰብ ጤና የኢንስቲትዩት መረጃ ያስረዳል የዓለም ጤና ድርጅት የኮሮና ቫይረስ ክትባት በአፍሪካውያን ላይ ይሞከር በሚል የተነሳውን ሀሳብ አወገዙ ባሳለፍነው ሳምንት ሁለት የፈረንሳይ ዶክተሮች የኮሮና ቫይረስ ክትባት በአፍሪካውያን ሊሞከር ይገባል ሲሉ ያነሱት ሀሳብ ዘረኝነታቸውን በግልጽ ያሳየ ነው ሲሉ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አዳህኖ አውግዘዋል። ዶክተር ቴድሮስ እንዳሉትም አፍሪካውያን ላይ ምንም አይነት ክትባት አይሞከርም ደግሞም ሊሞከር አይችልም ሲሉ የፈረንሳውያኑን ዶክተሮች ሀሳብ አጥብቀው አውግዘዋል ዶክተሮቹ በአንድ የቴሌቪዥን ፕሮግራም ላይ ቀርበው ባደረጉት ክርክር ላይ አፍሪካውያንን ለመሞከሪያነት እንደሚመረጡ እንሰሳት ቆጥረዋል በሚል ከፍተኛ ክስ እየቀረበባቸው ነው ከዚህ ጋር ተያይዞ አንደኛው ዶክተር ይቅርታ ከመጠየቅ ኋላ አላለም ተብሏል በኮሮና ወቅታዊ ሁኔታ ላይ ማብራሪያ በመስጠት ላይ ሳሉ የዶክተሮቹን ሀሳብ እንዴት ያዩታል በሚል ጥያቄ የተነሳላቸው ዶክተር ቴድሮስ አድሃኖም ዶክተሮቹ ከቅኝ ግዛት አስተሳሰብ ህልማቸው ያልነቁ ናቸው ሲሉ በንዴት መናገራቸውን ዘገባው ጠቅሱ ዶክተር ቴድሮስ አክለውም በ21 አንደኛው ክፍለ ዘመን ላይ እየኖርን ሊያውም ከሳይንቲስቶች እንዲህ አይነት አስነዋሪ ቃል መስማቱ አሳፋሪና አስነዋሪ ነው ሲሉ ገልጸውታል ክትባቱ በአፍሪካውያን ይሞከር የሚለው ሀሳብም መቼም ሊፈጸም እንደማይችል አረጋግጥላችኋለሁ ሲሉ መልሰዋል በአፍሪካ እየተዛመተ የሚገኘውን የኮሮና ቫይረስ ስርጭትን ለመቀነስ እንቅስቃሴን ከመገደብ ጀምሮ በርካታ ጥረቶች በአህጉሪቱ እየተደረገ ሲሆን ለማሳያነት ኬንያ ከዋና ከተማዋ ናይሮቢ የሚ ደረገውን ማንኛውንም የሀገር ውስጥ እንዲሁም የውጭ በረራን ለሶስት ተከታታይ ሳምንታት ማገዷን ቢቢሲ በዘገባው ጠቅሷል የኮሮና ቫይረስ በተለያዩ የዓለም ክፍሎች ተዳርሶ ከፍተኛ ስጋት እንደሆነ ይታወቃል አንድ ነጥብ ስድስት ቢሊዮን ያህሉን 16 ቢሊዮን የሚደርስ ህዝብንም እንግዲህ በየቤቱ እንዲከተት አድርጎታል ብዙዎችን እንደ ቅጠል ያረገፈው የኮሮና ቫይረስ በደቡብ አሜሪካ ዋ ኢኳዶር የጣውላ ሳጥን እጥረት በመከሰቱ ባለስልጣናት ለጊዜው የካርቶን ሳጥን እየተጠቀሙ ነው ተባለ በኢኳዶር ህዝብ እጭቅ ባለባት ከተማ ጓያኪውል እጥረቱ ከፍተኛ በመሆኑ መንግስት 4000 ሳጥኖችን ወይም የሬሳ ካርቶኖችን ለማከፋፈል ተገዷል የሬሳ ምርማሪ ች ምርመራ ከጨረሱ በኋላ የሬሳ ሳጥን ያለ እያሉ ሲሆን የቀብር አስፈጻሚዎችም ምን ማድረግ እንዳለባቸው ተቸግረው ቆይተዋል በዚች የኢኳዶር ትልቅ ከተማ ከሶስት ሚሊዮን ሰዎች በላይ ይኖራሉ በርካታ ሰዎች በኮሮና ቫይረስ እየሞቱም ነው ምንም እንኳን ይፋዊ የሟቾች ቁጥር 180 ብቻ ነው ቢልም የአሃዝ ትክክል እንዳልሆነ ብዙዎች ያምናሉ ፕሬዚዳንት ሌኒን ሞሬኔ ይህ ቁጥር ተመርምረው ኮሮና ቫይረስ ተገኝቶባቸው የሞቱትን ብቻ የሚመለከት ነው ብለዋል በቀ የመመርመር አቅም ዝቅተኛ በመሆኑ ዜጎች በቫይረሱ መያዛቸው ሳይታወቅ እየሞተ እንደሆነ ይገመታል ኢትዮ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡን እናመሰግናለን